በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተከበሩ አባታችን መላከ ሰላም ቀሲስ ምስጢሩ ታፈረ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የደብረ መድኃኒት ኢየሱስ ቤተክርስቲያን አስተዳዳሪ፣ የተከበሩ አባታችን መጋቢ ስርዓት ቀሲስ አንተነ እንዲሁም በየሳምንቱ በዚህ መስመር ላይ የተገኙ የእግዚአብሔርን ቃል የሚያስተምሩን ክቡር አባታችን መጋቢ ሃይማኖት ቀሲስ ዶክተር ሰለሞን ሙሉ ጌታ፣ በተለያየ ስፍራ ሆናችሁ ይህንን መንፈሳዊ መርሃ ግብር የምትከታተሉ የተከበራችሁ የእግዚአብሔር ቤተሰቦች፣ የእናታችን የወላዲተ አምላክ የቅድስት ድንግል ማርያም የአስራት ልጆች በወደደን ባፈቀረን በዘላለም ፍቅሩ እስከዚህ ሰዓት በጠበቀን በጌታችንና በመድኃኒታችን በኢየሱስ ክርስቶስ ሰላም እንደምን ዋላችሁ? እግዚአብሔር ይመስገን። ከረማችሁ? እግዚአብሔር ይመስገን። ሰነበታችሁ? እግዚአብሔር አምላካችን ሳምንቱ ሙሉ በቸርነቱ ጠብቆ እችን ሰዓት ለጥቅማችን እንድንማማርበት ቃሉን እንድንሰማ በፊቱ በከበረው በወንጌል ገበታ ፊት እንድንሰበሰብ የረዳን አምላካችን ስሙ የተመሰገነ ይሁን። በእውነት እግዚአብሔር ይመስገን። ይችን ቀን ይችን ሰዓት ለጥቅማችን ቃሉን የምንሰማበት ከተለያየ ስፍራ ከተለያየ ዓለማዊ ቦታ ጠብቆ በዚች በቃሉ ማዕድ ፊት የሰበሰበን አምላካችን በረድኤት የጠበቀን ስሙ የተመሰገነ የተከበረ ይሁን። ከሁሉ አስቀድመን መርሃ ግብራችንን በጸሎት ለእግዚአብሔር አሳልፎ በመስጠት ነው የምንጀምረው። አንድም ሁለትም ሶስትም ሆናችሁ በስሜ ካላችሁ እኔ በመካከላችሁ እገኛለሁ ያለ እግዚአብሔር በመካከላችን ይገኛል፣ ያስተምረናል፣ ይባርከናል። ክቡር አባታችን መላከ ሰላም መርሃ ግብሩን በጸሎት እንዲከፍቱልን በአክብሮት እጠይቃለሁ። እሺ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክቡር አባታችን መጋቢ ሃይማኖት ቀሲስ ዶክተር ሰለሞን ሙሉጌታ በሂውስተን ቴክሳስ የደብረ ሰላም መድኃኔዓለም ቤተክርስቲያን መምህረ ወንጌል፣ ክቡር አባታችን መጋቢ ስርዓት ቀሲስ አንተነህ የደብራችን ቄሰ ገበዝ፣ ወንድሞች ዲያቆናት፣ በዚህ መስመር ላይ እግዚአብሔርን እያገለግላችሁ ያላችሁ የልዑል እግዚአብሔር ልጆች፣ እንዲሁም በዚህ ሰዓት በተለያየ ስፍራ ሆናችሁ ከዚህ በዚህ መስመር ላይ የሚተላለፈውን የእግዚአብሔርን ድምፅ ለመስማት የተዘጋጃችሁ የልዑል እግዚአብሔር ቤተሰቦች፣ የእናታችን የቅድስተ ቅዱሳን የድንግል ማርያም የቃል ኪዳንና የአስራት ልጆች፣ በዘላለም ፍቅሩ በወደደን ኃጢአታችንን በደሙ ፈሳሽነት ባጠበልን ሞታችን በሞቱ በደመሰሰልን በጌታችንና በአምላካችን በመድኃኒታችን በኢየሱስ ክርስቶስ ፍጹም ሰላም እንደምንሰነበታችሁ፣ እንደምን ዋላችሁ? እግዚአብሔር ይመስገን። ቸርነቱ፣ ምሕረቱ፣ ርኅራኄው ብዙ የሆነ ልዑል አምላካችን እግዚአብሔር እንደ ኃጢአታችን ብዛት እንደ ሰውነታችን ክፋት ተቆጥቶ ሳያጠፋን ምሕረቱና በይቅርታው እስከዚህ ሰዓት ጠብቆ ዛሬም ዳግም ሊመክረን ሊያስተምረን ቃሉን ሊመግበን የፈቀደልን እስከዚህ ሰዓት እድሜና ጤና ሰጥቶ ያቆየን የአባቶቻችን አምላክ ልዑል እግዚአብሔር ክብርና ምስጋና ለቅዱስ ስሙ ይሁን። መርሃ ግብራችንን እግዚአብሔር አምላክ በመካከላችን ተገኝቶ እንዲባርክልን፣ እንዲያስተምረን፣ እንዲመክረን በጸሎት እንጀምራለን። ሁላችንም ለጸሎት እንዘጋጅ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ በቅድስት ሥላሴ ዘአምሮት ማሕፀነ ክህደከ ሰይጣን በቅድመ ዛቲ የቅድስት ቤተክርስቲያን ተየት ስምየ ማርያም ጸዮን ለዓለመ ዓለም። አቤቱ እናመሰግንሃለን፣ አቤቱ እናከብርሃለን፣ አቤቱ እንገዛልሃለን፣ አቤቱ ቅዱስ እናመሰግናለን። ጉልበት ሁሉ የሚሰግድልህ አቤቱ እንሰግድልሃለን፣ አንደበትም ሁሉን አንተ ይገዛል። የአማልክት አምላክ የጌቶች ጌታ የነገስታትም ንጉስ አንተ ነህ። የስጋም የነፍስ ፈጣሪ አንተ ነህ። እናንተስ በምትጸልዩበት ጊዜ እንዲህ ብላችሁ ጸልዩ ብሎ ቅዱስ ልጅህ እንዳስተማረን አምላካችን እግዚአብሔር ሆይ ምስጋናህ በሰማይና በምድር የመላ ዘወትር በቅዱሳን መላእክት አንደበት ቅዱስ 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 እየተባልህ የምትመሰገን እኛም ልጆችህ እንድናመሰግንህ ስለፈቀድክልን ክብርና ምስጋና ለአንተ እናቀርባለን። አምላካችን እግዚአብሔር ሆይ
በሕይወት በጤና በሰላም ጠብቀ እስከ ይሳ ስላደረስከ እናመሰግናለን። ይህንን ጉባኤ ባርከ ቅድስ እንድሰጠ እንለምናለን። አምላካችን እግዚአብሔር ሆይ ጉባኤ ነቢያትን በመንፈስ ጉባኤ ሐዋርያትን በአካል ጉባኤ ሊቃውንት ጉባኤ አበው በረድኤት በጸጋ ተገኝተህ እንደባረክላቸው ማስተዋልን ጥበብ እንዳደልካቸው እኛንም ጉባኤ በመካከላችን ተገኝተህ እንድትባርክልን እንድታስተምረን እንድትመክረን እንለምናሃለን፣ እንማጸናሃለን። በዚህ ሰዓት በተለያየ ስፍራ ሆነው ቃልህን ለመስማት የተዘጋጁትን ምዕመናን ሁሉ በረድኤትህ በጸጋህ ጠብቅልን፣ ባርክልን፣ ቀድስልን። አምላካችን እግዚአብሔር ሆይ በመከራ ላይ በፈተና ላይ በጭንቅ ላይ ያለች ሀገራችን ኢትዮጵያን አይነ ምሕረትን ወደ ምድራችን መልሰህ መከራውን ሁሉ አርቅላት። ለሰው የማይቻለው ለአንተ ይቻላል። አምላካችን እግዚአብሔር ሆይ የሀገራችን የኢትዮጵያን ሰቆቃ ሁሉ እንድታርቅልን እንማጸናሃለን። ጦርነትን፣ ረሃብን፣ ስደትን፣ መከራን፣ መተላለቅን በምድራችን ላይ የተነሳውን ፈተና ሁሉ አንተ በኃይለ መስቀል ቀጥቅጥ፣ ኃይለ አጋንንትን አርቅልን። አምላካችን እግዚአብሔር ሆይ በየስፍራው ያለ ኃጢአታቸው በግፍ የሚገደሉትን ሁሉ ደማቸውን መሰማይታት አድርገ እንድትቀበልልን ግፈኞችን ደም አፍሳሾችን ሁሉ አንተ በቸርነት በአምላካዊ ኃይልህና ስልጣንህ እንድታስታግስልን እንማጸንሃለን። ለመሪዎችም ጥበብ ማስተዋልን አድልልን። ህዝቡን አንድ አድርገው የሚያስተዳድሩበትን ጥበብና ኃይል እንድታድልን እንለምንሃለን። አጽራረ ቤተክርስቲያንን አጽራረ ሃይማኖትን ማስታግስልን። አምላካችን እግዚአብሔር ሆይ በምድር ላይ የተከሰተውን የክፉ ደዌም አርቀህን ዓለምን ሁሉ በምድረት ይቅርታ እንድትጎበኝን እንማጸናሃለን። የታመሙትን፣ የተጨነቁትን፣ በችግር ላይ በፈተና ላይ ያሉትን ወገኖቻችን ሁሉ አስብልን። ይልቁንም ዘወትር በጸሎት የምናስባቸውን አገልጋዮችን ወልደ ገብርኤልን፣ ገብረ መስቀልን፣ ገብረ መድህንን፣ ወለተ ኢየሱስን፣ ወለተ ማርያምን፣ መስካለ ማርያምን፣ እነዚህን ስማቸውን የጠራ ነው። ሌሎችንም አንተ የምታውቃቸውን ሁሉ በየሆስፒታሉ በየቤታቸው በጽኑ ደዌ ተይዘው በዚህ ሰዓት የሚጨነቁትን ሁሉ በቸርነት አስብልን፣ ፈውስልን። አምላካችን የእናታችን የቅድስት ድንግል ማርያም ጣዕሟን፣ ፍቅሯን፣ ረድኤቷን፣ በረከቷን አሳድርብን። ጉባኤያችንን በሰላም አስጀምረህ እንድታስፈጽመን ቅዱስና ገናና ስምህን አባታችን ሆይ ብለን እንጠራለን። አባታችን ሆይ በሰማያት የምትኖር ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንንም ይቅር በለን እኛም የበደሉንን ይቅር እንደምንል። አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ፣ መንግስት ያንተ ናትና ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሀሳብሽ ድንግል ነሽ፣ በስጋሽ ድንግል ነሽ። የአሸናፊ የልዑል እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽን ፍሬ የተባረከ ነው። ጸጋን የተመላሽ ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታን ለምኝልን፣ ኃጢአታችንን ሁሉ ያስተሰርይልን ዘንድ ለዘላለሙ አሜን። አቤቱ ጌታ የአምላክ የመድኃኒት ኢየሱስ ክርስቶስ ሆይ የእኔን የአገልጋይህን የወገኖችን ሁሉ ኃጢአት አስተስሬ ማይሰራ ኃጢአት እግዚአብሔር ይፍታ። እግዚአብሔር ጉባኤያችን ይባርክልን። አሜን። ክቡር አባታችንን ቃለ ሕይወትን ያሰማልን። እግዚአብሔር በእድሜ በጸጋ ይጠብቅልን። መርሃ ግብራችንን በጸሎት ከፍተውልናል። እግዚአብሔር በረድኤት ከኛ ጋር ነው፣ ያስተምረናል። በቃሉ የእያንዳንዳችንን ቤት ይጎበኛል። እግዚአብሔር አንድም ሁለትም ሶስትም በስሙ እና የተሰበሰብ ነው፣ እሱ በመካከላችን አለ። ስለሁሉ ነገር እግዚአብሔር ይመስገን። ወደ ሳምንታዊ መርሃ ግብራችን ከማለፋችን በፊት ወንድማችን ዘማሪ ጌታቸው አንድ ዝማሬ ያቀርብልንና ከዛ በኋላ ወደ ተከታታዩ ሳምንታዊ ትምህርታችን እናልፋለን። ወንድማችን ጌታቸው ይሰማል? አለ መስመር ላይ ይሰማል? ድምጻችን ይሰማል? ይሰማል። ቀጥሉ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስላሴ ስም እንዘምራለን። ከልጅነት አንደበቴ
እግዚአብሔር ይባርካችሁ ያሳድጋችሁ። ማርያም ላይክ ነስ እግዚአብሔር ይባርካችሁ ያሳድጋችሁ። በእውነት ልጆቻችን ያዴልና ሳሮን ዝማሬ መላእክትን ያሰማልን፣ በጥበብ በሞገስ ያሳድግልን። አሜን። ማርያም ላይክ ከኪሩቤል ድንግል ትበልጣለች፣ ከሱራፌል ድንግል ትበልጣለች፣ ለእግዚአብሔር ቃል ማደሪያ ሆናለች እያሉ ነበር የዘመሩልን። እናታችን ወላዲተ አምላክ ወልድን በማኅፀኗ የተሸከመች ኢየሱስ ክርስቶስን 9 ወር ተሸክማ መድኃኒት የሆነውን ክርስቶስን የወለደችልን እናታችን በረከቷ በሁላችን ላይ ይደር። የተወደዳችሁ የእግዚአብሔር ቤተሰቦች በቀጥታ የምናልፈው
ወደ ሳምንቱ ተከታታይ ኦርቶዶክሳዊ የልጆች አስተዳደግ ትምህርታችን ነው። በዛሬው አምስተኛውን ክፍል ነው አባታችን የሚያስተምሩን። በተቻለ መጠን እዚህ ውስጥ ያላችሁ ሚውት በማድረግ ቪዲዮአችሁንም ኦፍ በማድረግ እንድታረጉልን በታላቅ አክብሮት እንጠይቃለን። እንደምታስታውሱት ባለፈው ሳምንት አስተውሉ እንጂ ሞኞች አትሁኑ በሚል ኤፌሶን ምዕራፍ 5 ቁጥር 17 ባለማስተዋል ምናጣቸው ብዙ ነገሮች እንዳሉ አባታችን ገልጸው አስተምረውናል። በተለይም ደግሞ እያንዳንዱ ኦርቶዶክሳዊ ቤተሰብ መምህረ ንስሐ እንደሚያስፈልገው፣ ምክረ ካህን እንደሚያስፈልገው፣ መምህረ ንስሐ እንድንጸልይ የእግዚአብሔርን ፈቃድ ተቀብሎ መኖር ያስተምረናል፣ ፍቅር ያስተምረናል እና ያለ መምህረ ንስሐ ወይም ያለ ካህናት ምክር ኦርቶዶክሳዊ ክርስቲያን መኖር እንደሌለበት አስረግጠው ነው ያስተማሩን። የእግዚአብሔር ፍቃድ ደግሞ ለቤተሰባችን አስፈላጊ መሆኑን እንዲሁ አስመረውበት ብዙ በርካታ ቁም ነገሮች እንደተማርን እናስታውሳለን። የባለፈውን ትምህርት በቴሌግራም ቻናላችን ላይ ምናልባት ያመለጣችሁ ጭነነዋል፣ በዩቲዩብ ላይ እንዲሁ ይገኛል። የዛሬውን ደግሞ ከዚህ ቀጥሎ እግዚአብሔር በመምህራችን በአባታችን ላይ አድሮ ያስተምረናል። ለኛ ለምንሰማው ልባችን እንዲከፈት ለመምህራችንም ደግሞ እግዚአብሔር የበለጠ እንዲያስተምሩን እንዲያገለግሉን ጸጋውን እንዲያበዛላቸው የእግዚአብሔር አምላካችን ቅዱስ ፈቃድ ይሁንልን። ወደ መምህራችን እናልፋለን። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። አሜን። አባቶች መላከ ሰላም ቀሲስ ምስጢሩ የደብረ መድኃኒት ኢየሱስ ቤተክርስቲያን አስተዳዳሪ እንዲሁም መጋቤ ሥርዓት ቀሲስ አንተነ ከዚህ ያላችሁ የቤተክርስቲያን አገልጋዮች የሆናችሁ የቤተክርስቲያን ከዋክብት የሆናችሁም ምእመናን ምእመናት ሁላችሁም በእግዚአብሔር ሰላምታ እንደምን አመሻችሁ። እግዚአብሔር ይመስገን። በቸርነቱ የጠበቀን በእድሜያችን ላይ የዛሬዋን ቀን ጨምሮ የሰጠን ምስጋና ገንዘቡ የሆነ አምላካችን እግዚአብሔር የተመሰገነ ይሁን። ዛሬ እንደምታስታውሱት ይህንን ትምህርት ለሰባት ሳምንት እንድንማረው ነው ያቀድኩት። ስለዚህ ለዚህ ለያዝነው ክፍለ ጊዜ እንዲሆን ከየክፍሉ ትምህርቱ በስፋት ሊሰጥ የሚገባው ቢሆንም ለእናንተ ግን በእግዚአብሔር ፈቃድ የሚመለከቱን የሕይወታችን ጉዳዮች በአግባብ መመርመር ብቻ ሳይሆን ደግሞ የተስተካከለ ህይወት ልንመራ እንድንችል የሚያደርጉንን መንገዶች ለማወቅ የሚያስችሉንን ጥበቦች እግዚአብሔር አስተማሪ ስለሆነ እንድናውቅ እንድንረዳ የሚያደርገንን ብቻ ነው የምንመለከተው። ዛሬ የምንማረው ለምን ይጠፋሉ በሚል ርዕስ ይሆናል። ለምን ይጠፋሉ? በተለያየ ጊዜ ባለፈው ሳምንት በተማርነው አንዱ ስንጠቁሞ የነበረው በጣም በመጠኑ ልጆች ከተወሰነ እድሜ በኋላ ስለመጥፋታቸው ነው። ልጆች ብቻ አይደሉም፣ ዛሬ ብዙ ሰዎች ከቤተክርስቲያን እየወጡ እየጠፉ ነው። ዋናው ምንም ያህል ሰው አሁን በሀገራችን ባለ በቆጠራው መሰረት ወይም ስታቲስቲክሱ ከ6-7% የሚሆነው ኦርቶዶክሳዊ ከኦርቶዶክሳዊነቱ እየወጣ ኦርቶዶክሳዊነቱን እየተወ ወደ ሌላ እየሄደ ነው። ይሄ ቁጥር ከዚያ በላይ ሊሆን ይችላል። በአግባብ እንደዚህ አይነት ጉዳዮች
ተገቢው ጥናት ስለማይደረግባቸው እንጂ ጥናት ቢደረግበት በዚህ በመንኖርበት ደግሞ በሰለጠነው ዓለም ምን ያህል ሰዎች ከቤተ ክርስቲያን ከህይወት ከእውነተኛይቱ ቤታቸው እየወጡ እየጠፉ እንደሆነ መረዳት እንችላለን። ምንም ይሁን ምን ግን እንደ ወላጅ አሁን 7%ም ይሁን 70%ም ጠፋ ብንባል ቁጥሩ ብዙ አያሳስበንም ብዬ አምናለሁኝ። የሚያሳስበን የልጆቻችን ጉዳይ ስለሆነ በጣም የጠፋው ሰው ስሜታችንን የሚነካው ከጠፉት ውስጥ የኛ ልጆች ሲሆኑ ነው። ከጠፉት ውስጥ የኛ ወንድሞች፣ የኛ እህቶች፣ የኛ የትዳር አጋር ወይ ባል ወይ ሚስት ሲሆን ይነካናል። ሰው በሌላው ሲደርስ ትምህርት አለመማሩ ምን ያህል እየጎዳው እንደሆነ በየጊዜው እንድናስተውል የሚያደርጉ ነገሮች እየገጠሙ ነው። ራሳችንን እናስተካክልባቸው እንጂ ራሳችን በደንብ ሲበላን ችግሩ ሲጠብሰን ነው አንድን ችግር እኛን ብቻ ሳይሆን ብዙዎችንም የሚመለከት ነው። እኔ ጋር ባይደርስም እዚያው ባለበት ለማቆም ማገዝ አለብኝ፣ ምክንያት መሆን አለብኝ ማለት ላይ ማንበረታው ለዚህ ነው። የራሳችን አድርገን አናየው እና ለምን ጠፉ በሚል ርዕስ የምንማረው እንግዲህ የጠፉ ብዙ ልጆች አሉ፣ ብዙ ወጣቶች አሉ። አሁን ካላችሁት ወላጆች አንጻር በአገራችን በነበረው የሪዮት ዓለም ለውጥ የተነሳ የጠፉ ብዙ ወጣቶች ነበሩ። በዛ ዘመን ግማሹ ወደዚህኛው ወደ ቀኙ ዘመም፣ ሌላኛው ወደ ግራ ዘመም፣ ሌላው ደግሞ መሃል ሰፋሪ ነው ወደሚባለው አስተሳሰብ ሄዶ መሃል ሰፋሪ ነው ተብሎ የታሰቡት ምን ያህል መከራ እንደተቀበሉ ለእግዚአብሔር አድሎ እናደርጋለን ወደዚህም ወደዛም አንልም እንላለን ያሉ በሁለቱም ጽንፍ ሄዱ ደግሞ ጨርሰው እግዚአብሔር የለም እስከሚል ጫፍ ድረስ የሚሄዱ አመለካከቶች በምድራችን ይነገሩ ስለነበረ መናገር ብቻ ሳይሆን ያን ተግባራዊ ለማድረግ ብዙ እንቅስቃሴዎች ስለነበሩ በዚህ የተነሳ ብዙዎች ጠፍተዋል፣ ብዙዎች ሄደዋል። ምንም አሸናፊ እግዚአብሔር ሆኖ ያኔ የታሰበውን የሆነውን ነገር ዛሬ ቢለውጠው የጠፉ ሰዎች ግን ቁጥራቸው ቀላል አይደለም። እና ያኔ ብቻ ሳይሆን ዛሬም ብዙ ሰው እየጠፋ ብዙ ወጣቶች እየወጡ ነው፣ ብዙ ኦርቶዶክሳውያን እየወጡ ነው። ለምንድን ነው ለምን ይጠፋሉ? ለምንድን ነው የሚወጡት? ችግሩን ማወቅ አለብን ሁላችን። መፍትሄ የሚፈለገው ችግር ሲታወቅ ነው። ችግሩን ሳናውቅ መፍትሄ ለመፈለግ መሞከር አንድ ሰርጀሪ የሚያደርገው ዶክተር ሰርጀሪ ሊያደርግ የአንድ ሰርጀሪ የሚያደርገውን ችግር ምንነት ሳያውቅ ወደ ሰርጀሪ ክፍሉ እንደ መግባት ነው የሚቆጠረው። አንድ ሰው የሰው ሆድ ከመቅደዱ በፊት ቀዶ ምን እንደሚያወጣ በደንብ ማወቅ አለበት፣ ቤቱ በኩል እንደሚቀድ። ዝም ብለው ገብተው ቀደው በግራ በኩል ላለ የኩላሊት ችግር በቀኝ በኩል ሌላ ችግር ፈጥረው ያንንም ደግሞ በአግባብ ሳያስተካክሉ ቁሳቁስ ረስተው የሚወጡ ሰዎች አሉ። ችግሩ ልብ መሆኑን በአግባብ ሳያረጋግጡ ልብ ጋር ደርሰው ወይ እሱ አልነበረም እኮ የሚሉ ሰዎች አሉ። የሕክምና ሰዎች ልክ እንደዛ ማድረግ ማለት ነው። እንደው ባቦ ሰጠኝ በመሰለኝ ብዙ ሰው ስለጮኸበት፣ ብዙዎች ስለደገፉት፣ በተለይ ዛሬ ደግሞ ባለው ልምድ ባለንበት ማህበረሰብ በእኛም በቤተክርስቲያንም ዙሪያ የተወሰኑ ሰዎች ነው ብለው በጮሁት ጉዳይ አብረን መጮህ እንጂ ችግሩን ከስሩ ውሃን ከጥሩ እንደሚባለው ከስሩ አጥንተን ከስሩ ችግር ሊፈታ የሚችለውን ነገር አንሰራም። ችግር ያልሆነ ነገር ላይ ጉዳት እያደረስን የምንገኘው ለዚህ ነው። ወይም ችግር የምንለው ነገር እየተፈታ ሳይሆን እየባሰበት ሲሄድ የምናየው ለዚህ ነው። ሁላችንም በችኮላ ነው ማድረግ የምንፈልገው። የሚቸኩል ደግሞ የጅብ ችኩል ቀንድ ነው የሚነክሰው፣ ማድረግ የሌለበትን ነው የሚያደርገው። አሁን እኛ ችግሮቹ ቢገቡን ኖሮ የምናደርገው አሁን የምናደርገውን አልነበረም።
በየሚዲያው ላይ በምንታይበት ሁኔታ በየጊዜው የምንናገራቸው ነገሮች፣ የምንሰራቸው ነገሮች፣ የምንይዛቸው አቋሞች፣ የምንጽፋቸው ጽሑፎች እነዚህ ባልሆኑ ነበር። ስለዚህ ለምን እንደሚጠፉ መጀመሪያ ማወቅ ይቀድማል። ልጆቹን ለመመለስ የጠፋውን ለመመለስ የምንሰራውን ስራ እንዴት መስራት እንዳለብን የሚጠቁመን የሚያሳየን ለምን እንደሄዱ ማወቅ። በኦሪት ዘፍጥረት ምዕራፍ 19 ላይ በአንድ ስፍራ የነበሩ ህዝቦች ጠፍተዋል። ስፍራው በመጽሐፍ ቅዱሳችን ተጠቅሷል። ሰዶም ገሞራ ተብሎ ይሄ ቦታ የሶስት አገሮች መዋሰኛ ቦታ ላይ ነው የሚገኘው። ጆርዳን፣ ግብፅን፣ እስራኤልን። እና ይሄ ቦታ ዛሬ መጠሪያው ሞት ባህር ነው፣ ዴድ ሲ። ህይወት የለበትም። ወደዛ የሚገባ ውሃ የለም፣ ከዛም የሚወጣ የለም። ውሃው እዛው ስታግናንት ነው ባለበት። ይህን ያደረገው ምንድን ነው? ህዝብ ነበር በዛ ቦታ። አፈሩን አይታችሁት ከሆነ ሄዳችሁ፣ እግዚአብሔር እድል ይግጠማችሁ ወደፊት ኢየሩሳሌምን፣ እነዚህ በመጽሐፍ ቅዱስ የምናያቸውን ስፍራዎች የተዘዋወርን ለማየት። በዚህ አጋጣሚ ከዚህ አጥቢያ ሆናችሁ የምትሄዱ ካላችሁ እስራኤልን ስትሳለሙ አብሮ ግብፅንም ዮርዳኖስንም ማየት መጽሐፍ ቅዱስን በምልአት በተለይ የብሉይ ኪዳኑን ትምህርት የአዲስ ኪዳኑን ትምህርት እንድንረዳ ያግዘናል። እግዚአብሔር ፈቃድ ነው እና የሚሆነው እና ያን አካባቢ ብታዩት አፈሩ ራሱ ምንም ተዘርቶ እንዳይበቅልበት የውስጡ ወደ ውጭ ተገልብጦ የተቀመጠ ለምንም አይሆን እንደማለት ነው። ምንድን ነው ይሄን ያደረገው? ጥፋት ነው ይሄን ያደረገው። በጥፋት የተነሳ እዛ አካባቢ የነበሩ ሰዎች ጠፉ። እነሱ ብቻ አይደለም ቦታውንም አጠፉት። እና እስከ ዛሬ ድረስ ለትምህርት ሆኖ ተቀምጧል። እንደዚህ አድርጎ ማረግ ምን ያህል እንደሚጎዳ እንዲረዱ እንዲያውቁት። እና እኛም በልጆቻችን ጉዳይ እየወጣ እየጠፋ ባለው ሰው ጉዳይ እንደ ወላጅ እንደ አንድ ኦርቶዶክሳዊ የሚገደል ለራሳችን የስጋ ልጆች ብቻ ሳይሆን ለሚጠፉ የሰው ልጆች በሙሉ ይገደናል። እየጠፉ ያሉት ቀደም ብለው ኦርቶዶክሳውያን የነበሩ ሰዎች ስለሆኑ፣ እየጠፉ ያሉት ቀደም ብለው ይቆርቡ የነበሩ ልጆቻችን ስለሆኑ። አንዳንድ የተሳሳቱ አመለካከቶች አሉ። ስለ አመላለሳቸው ትኩረት አንሰጥም። ይሄ የጠፋውን ሰው በተመለከተ ወይ ወጣት ከሆነ ልጅ ሆኖ ከሆነ ሄደው ወደፊት አግብቶ ሲወልድ ይመጣል የሚል ልማዳዊ አነጋገር አለ። አግብተው ሲወልዱ ይመጣሉ። ያው ልጆቻቸው ሲሉ የግድ ክርስትናው ምንም ስለሚኖር ይመጣሉ። ወይም ደግሞ አሁን ባለውም ሁኔታ ስለ ልጆቼ እኔ ብዙ አያሳስበኝም፣ ልጆቼ በየጊዜው በየሰንበቱ ቅዳሴ ይዣቸው ሄዳለሁ፣ አስቀድሳለሁ፣ እነሱ እንዲያስቀድሱ አደርጋለሁ፣ ከዛም በላይ ደግሞ ትምህርት ቤት የቤተ ክርስቲያን ትምህርት ቤት እልካቸዋለሁ፣ የሚማሩት የቤተ ክርስቲያን ትምህርት ቤት ነው፣ የሚማሩት የክርስቲያን ትምህርት ቤት ነው፣ እዚህም ሀገርም ቢሆን እና ምንም አይሆኑም የሚል ደግሞ ዝም ብሎ ከልማድ የተነሳ ይሄንን እዚህ ላይ ተደግፎ የሚኖር ሰው አለ። ሌላው ደግሞ የጠፉት በእኔ የተነሳ ነው፣ ስህተቱ የእኔ ነው ብለው ደግሞ ራሳቸውን የሚወቅሱ ሰዎች አሉ። ሙሉን ጥፋት ራሳቸው ላይ የሚያደርጉ ማለት ነው። አባትም ሆኑ እናት ወይም ደግሞ ሌላው ሰው ከነሱ ጋር መነጋገር በጣም አስቸጋሪ ስለሆነ ወደፊት ይመለሳሉ ብዬም አልገምትም፣ ርዕስ ከፍቶ መወያየት ከነሱ ጋር አይቻልም እና የሚመለሱ አይመስለኝም ብሎ ደግሞ ተስፋ የሚቆርጥ አይነት አስተያየት የሚሰጡ ሰዎች አሉ። እና ከዚህ ጋር አብሮ የመጨረሻው ፍጹም ተስፋ ቆርጫለሁ፣ ምንም ይሁን ምን ልጆቹ ተመልሶ አይመጡ፣ የሄደው ሰው ተመልሶ አይመጣም። እሱ እኮ እንትን ከሆነ እኮ ቆየ፣ ክዷል እኮ፣ ፖለቲካው ነው ይዞት የሄደው፣ ምንፍቅናው ነው ይዞት የሄደው፣ ጴንጤ ሆኖ ነው የሄደው፣
ተሐድሶ ሆኖ ነው የሄደው። እንዲ ጣዖት አምላክ ሆኖ ነው የሄደው እና ተስፋ ቆርጫለሁ የሰው አይመለስ የሚማለት አመለካከት አለ። ክርስቲያኖች በቅዱስ መጽሐፋችን ውስጥ ከተጻፈልን ከሁሉ በላይ ደግሞ እግዚአብሔርን ቻይነት መቤታችን ለኛ ካስተማረችበት አንዱ ቃል ቁልፍ ቃል መካከል ሁልጊዜ በጸሎት የምናነሳው ለእግዚአብሔር የሚሳነው ነገር የለም የሚለው እና ተስፋ መቁረጥ አይቻልም የሚመለሱ አይመስለኝም የሚለው እግዚአብሔርን ቻይነት እግዚአብሔር ነገሮችን የሚለውጥ መሆኑን መጠራጠር አለማመን በሉቃስ ወንጌል ምዕራፍ 1 ቁጥር 26 ጀምሮ መቤታችን ቅዱስ ገብርኤል ሲያበስራት የንግግራቸው ሁሉ ማሰሪያ የሆነው ለእግዚአብሔር የሚሳነው ነገር አለ ብሎ ሲጠይቃት የለም እነሆኝ ባሪያ እንደ ቃል ይደረግልኝ። አብርሃምም እንደዚህ ሆኖ ሳራም ህይወት ውስጥ የተደረገው ይሄው ነው። እግዚአብሔር የሚሳነው ነገር የለም። ስለዚህ ለምን ይጠፋሉ? ለምን ልጆቻችን ይጠፉኛ? ተስፋ መቁረጥ የለብንም። እግዚአብሔር እኛ እንደ ሰው የተሰጠን ድርሻ አለ። የኛን ኃላፊነት በአግባብ ችግሩን ተረድተን ከሰራን ይመለሳሉ። ወዴት ይሄዳሉ? ሰው ወዴት ይሄዳል? የገዛ ራሱን ህይወት የገዛ ራሱን ቤት የገዛ ራሱን ማንነት ትቶ ይመለሳሉ። ግን መጀመሪያ ችግሩን ማወቅ አለብን። ለመመለሱም ደግሞ የድርሻችንን መውሰድ አለብን። እግዚአብሔር እንዲረዳን እንዲሰራ ከኛ ጋር። አንዳንዶቹን ለመጥቀስ ያህል እንደተናገርኩት ይሄ ራሱን የቻለ ሰፊ ጉዳይ ነው። ወደፊት ተቆማቸዋለሁ በማጠቃለያችን ላይ እኔ በጣም ባጭሩ ነው ተቀላላ አገማቀው። አንዳንዶች የሚጠፉት አንዳንድ ጊዜ ራሳቸውን ሲፈልጉ ነው የሚጠፉት። እኔ ማን ነኝ? ምንድን ነኝ? ምንድን ነው ደስ የሚያሰኘኝ ነገር? ምንድን ነው መጣላው ነገር? በልጅነታቸው የቤተሰብ ጫና ብቻ የመራንና የገዛን ነው ስንኖር የነበረው በሚል ምክንያት የተነሳ ራሳቸውን ለመፈለግ ሲሉ የሚጠፉ አሉ። ሌሎች ደግሞ በቤተ ክርስቲያን ውስጥ ባገኛቸው ሰዎች ተጎድተው ይጠፋሉ። አሁን እዚህ ጉባኤ ላይ ያለን በጠቅላላ ለሰው መምጣት ምክንያት ነን ወይስ ለሰው መጥፋት እንቅፋት ነን? ሰው እንዲጠፋ ምክንያት የምንሆን በመጽሐፋችን አንድ ሰው እንዲጠፋ ምክንያት ከመሆን ትልቅ የድንጋይ ወፍጮ በወገባችን ታስሮ ወደ ጥልቅ ባህር ብንጣል እንደሚቀል ይነግረናል እግዚአብሔር ቃል። እኛ ደግሞ በብዛት የመረጥነው ይሄንን ነው። ምንም አይገደንም። ለምንናገራቸው ነገሮች ጥንቃቄ አናደርግም። ለምንሰራቸው ስራዎች ጥንቃቄ አናደርግም። የሰው ነፍስ ጉዳይ እንዳለበት አናስብም። እና በተግባር በሰዎች ተጎርተው ከቤተ ክርስቲያን የሚጠፉ ሰዎች አሉ። ተጎርተው ታምንት እንደተማርነው በአግባብ የሚከታተላቸው አባት ስለሌላቸው ይቆርባሉ። ግንቂ መኞች ናቸው። ታቆ ሲባሉ በፍጹም እንዴት አርገን ከሷ ጋራ ከሱ ጋራ እንዴት አርገን የሚሉ ይፈቀዳል እንዴ እንደዚህ የኖሩ በቂም መመላለስ ይፈቀዳል? በትዕቢት መኖር ምንድነው ዋናው አላማውና ቁልፉ ህይወት የክርስትናስ? እና በሰዎች ተጎድተው የሚጠፉ ሰዎች አሉ። ልጆቻችንም ይጎዳሉ በሰው። እኔ ከልጆች ጋር ብዙ ስለማሳለፍ አንዱ ልጆች የሚያሰሙት ሮሮ ቤተክርስቲያን ያሉ ሰዎች በጣም ጀጅመንታል ናቸው። ጀጅ ያረጋሉ ገና ልክ ሲያዩን የተለያየ አስተያየት መስጠት ነው የሚቀድማቸው። ለምሳሌ ራሴ አሁን በሂደት የተማርኩት ረዝማቸዋል ማለታችንም ለኛ ተደንቀል ሊሆን ይችላል ምንለው። ወፍራቸዋል ማለት ተስማምታቸዋል ማለት ሊሆን ይችላል ልጆቹ።
ቀላችሁ ማለት ተስማምታችሁ ሊሆን ይችላል ልጆች ይሄን አይወዱም ይደርሱ እንደዚህ ነው የሰራቸው ያሉበት አገር ማለት ከዚህ ጀምሮ የጸጉር አቆራረጣቸው ላይ የጸጉር አሰራራቸው ላይ ገና መጀመሪያ አይተን ምን ሰጠው እሱ ላይ ስለሆነ አስተያየት ማለት ነው እኛ ምን ጀምረው ከጸጉር ነው ስራው ከልብ ነው የሚጀምረው የጸጉር ጉዳይ እኛ በመሳደባችን መልስ በመስጠታችን የሚለወጥ አይደለም ጭንቅላት የራሳቸው ጭንቅላት የራሳቸው አእምሮ ሲያምን ሲቀበል የሚመጣ ለውጥ ነው እሱ በዛ ቤተክርስቲያን ባገኘናቸው ሰዓት መተኛት ሲችሉ ሌላ ቦታ መሄድ ሲችሉ እግዚአብሔር ቤት መሄድ ይበልጥብኛል ብለው የመጡ ልጆችን ወይም ሰዎችን ከጎናችን ተቀምጠው ያሉ በሚንቆሰቁሳቸው ጤናማ ያልሆኑ ነገሮች ይሄ በነገራችን ላይ በቅዱስ መጽሐፋችን የተጻፈልን ትምህርት ነው በዮሐንስ ወንጌል ምዕራፍ 9 ስናነብ ያ አይነ ስውር ጌታችን ከፈወሰው በኋላ ጠይቀውታል ማን እንዳዳ ነው እንደገና ወደ ዮሐንስ ወንጌል ምዕራፍ 5ም ስንሄድ እንደዚሁ ጠይቀውታል ጠያቂዎቹ ማን ናቸው የብሉይ ኪዳንን መጽሐፍት እናውቃለን የሚሉ ግን የክርስቶስን ዓላማ የተከተለ ሥራ ሳይሆን የፖሊስ ሥራ የሚሰሩ የክርስቲያን ሥራ የቤተክርስቲያን ዋና ቁልፍ ዓላማ በመጀመሪያ ከሁሉ በፊት ሕግና ሥርዓት ማስጠበቅ አይደለም ፍቅር መስጠት ነው ክርስቶስ በፍቅር ነው የሳበው እሱም የተሳበው በፍቅር ነው እኛንም የሚስበን ፍቅር ነው የክርስትና ማዕከሉ ፍቅር ነው ሰውም በፍቅር ከገዛም በኋላ ስለ ሥርዓቱ ስለ መመሪያው ስለ ቀኖናው ወደ ማስተማር እንሄዳለን እነዚህ የመጡ ሰዎች የቤተክርስቲያን የክርስቶስ የእግዚአብሔር ፍቅር ሰዋቸው ቤተክርስቲያን መጥተው እኛ በፍቅር ካስተናገርናቸው በኋላ ቀጥሎ ደግሞ በረጋ መንፈስ በፍቅር ሆነን እንዲህ እኮ ብታደርግ ብንላቸው ሊቀበሉን የሚችሉትን ነገር ስሜታቸው በሚጎዳ መንገድ በሚረብሻቸው በሚያስቆጣቸው እኛን ለካ ቤተክርስቲያኒቱ አትፈልገንም ይሄ ኮሚኒቲ እኛን ለካ አይፈልገንም ይሄን ነው የሚሏችሁ ልጆቻችሁ ይሄ የኢትዮጵያን ኮሚኒቲ እኛን አይፈልገንም ትኩረት አይሰጠንም ይሄ የሚነግሯችሁ ነው የምደግመው ለእናንተ ቀጥታ አይነግሯችሁ አይፈልጉንም አሁን በቅርብ አንድ ወጣት ሲያናግረኝ ጸጉሩን ይሄ ድሬል ነገር አድርጎታል ያ ትምህርት ቤቱ የሚፈጥርባቸው ጫና ነው ይሄን በራሱ ልንማረው ይገባናል ትምህርት ቤቱ የሚፈጥርባቸው ጫና አለ እኛም እንቃወመው ነገር ትምህርት ቤቱ አካባቢያቸው ትክክል ነው ነው የሚላቸው ግዙልን የሚሉት ልብስ ምንጩ ትምህርት ቤቱ የሚፈጥርባቸው ጫና ከዛ እነሱ ላይ ካለ ጫና ህይወታቸው ላይ ከተፈጠረ ችግር ነው የምንሰራው ነገር መመንጨት ያለበት የለም ይሄን አልገዛለህም በመሳደብ በማቃለል በመናቅ ስፍራ በመንፈግ ለልጆቹ ሳይሆን በፍቅር መሆን አለበት በማቅረብ መሆን አለበት እና የወጣት አርጓል ጸጉሩን ለንስሐ ነው ወደኔ መጣው እና ቤተክርስቲያን በመጣው ቁጥር የሚናገረኝ አንድ ሰው አለ ስለ ጸጉሬ ነው የሚናገረኝ በጣም ያናደደኛል ደሞ የሚያናደደኝ የራሱ ልጅ ጸጉሩን ድሬል አርጎ እየመጣ እኔ ነው የሚናገረኝ መጀመሪያ የራሱ ልጅ ጸጉር አያስተካክልም ወይ እኔን ከመቆጣቱ በፊት አያችሁ ምን እየሰራን እንደሆነ ምን ላይ እንደሆነ ያያለ ነው ይሄ ጥቂቶቻችን የሚመለከት ሊሆን ይችላል ግን ሚናቅ ችግር አይደለም የሚባል አይደለም እና በሰዎች ተቀይመው ቅር ተሰኝተው ተጎርተው ከቤተክርስቲያን የጠፉ ሰዎች አሉ የሚጠፉ ሰዎች አሉ ወይም ደግሞ ከቤተክርስቲያን አኗኗር የተለየ የህይወት መርህ ተከትለው ደግሞ ያኛው ህይወት በልጦባቸው የሚጠፉ ሰዎች አሉ የተለየ ላይፍ ፕሪንሲፕል ፈጥረው ማለት ነው ለህይወት እንግዲህ
ምንም ይሁን ምን እንደ ወላጅኛ ልጆቻችን እንደዚህ ሆነው ከቀጠሉ ከሞቱ በኋላ የሚሆነው ነገር ያሰብን ጨነቃል። በተለይ እኔ እንደ ወላጅ አንድ በቤተ ክርስቲያናችን ቅዳሴ ያዕቆብ ዘሥሩግ ሐዳፌ ነፍሱ መጨረሻ ማሳሪያው ላይ ብዙ ጊዜ ተሰሙታላችሁ የመላእክት በዓል ሲሆን ይሄንን ቅዳሴ እንቀድሳለን በቤተ ክርስቲያናችን ቅዱሳን መላእክት በሚታሰቡባቸው ዕለታት። በቅዳሴው ማሳሪያ ቅዱስ ቁርባን ከተቀበልን በኋላ ተመልሶ ካህኑ የሚጸልየው ጸሎት ሐዳፌ ነፍሱ ላይ ያን ጊዜ እናት የሴት ልጇን ጮኸት አተሰማም ያን ጊዜ ፍጻሜ ማህለክት እንደሌለው እንባ እንደ ጅረት እንደ ወንዝ ይፈሳል ያ እንባ የማይጠቅም እንባ ነው ይላል እና ይሄንን ሁላችንም እናስባለን ሲጠፉብን እንዲሁ ከቀጠሉ ከሞቱ በኋላ ምን ይሆናሉ ብለን እንጨነቃለን ያሳስባል እና ይሄ ብቻ አይደለም አንዳንዱ ሰው ደግሞ እንደዚህ ከቀጠሉ ልጆቹ ጠፍተው ካደጉበት ባህል የተለየ ነገር ይገጥማቸዋል ምሳሌ የተንሳኤ በዓል ስናከብር እነሱ በዓል ማያከብሩ ሊሆን ይችላል ቅዱስ ገብርኤል ነው ብለንኛ ለቤተክርስቲያን በዓል ለማክበር ስንመጣ ግድም አይሰጣቸው ሊሆን ይችላል ልደት ነው ብለን ስንመጣ ግድም አይሰጣቸው ትንሳኤ ነው ብለን ስንመጣ ግድም አይሰጣቸው ሆሳና ብለን ስንመጣ ግድም አይሰጣቸው እና እንዲህ ያለው ነገር በቤተሰብ መካከል መከፋፈል ይፈጥራል እኛ ንይር ስንል ልጆቹ ማይሄዱ ከሆነ ወይም እነሱ ልጆቹ ትልቅ ሰው ሆነው አግብተው እነሱ ንይር ሲሉ ልጆቻቸው ማይሄዱ ከሆነ እንዲህ ያለው ነገር ልጆችን የልጅ ልጆችን ያጠፋል ብለን እንሰጋለን እና ምንም ይሁን ምን ይመለሳሉ ብሎ ዝም ብሎ ከመጠበቅ የጠፉበት ምክንያት በማጥናት የሚደግፈንን አቅጣጫና መንገድ ማስቀመጥ አለብን መማርና ማወቅ የመመለሳቸውን እድል ያስተካክልልናል አሁን ይሄ በዚህ አጥቢያ ካህናቱ አስበውበት እናንተ ምእመናኑ ጊዜ ሰጣችሁ በዚህ ሰዓት የተገኛችሁት አንድ ይሄንን ሊገታ ሊያስተካክል የሚችል መንገድ ማግኘት ፈልገን ነው እግዚአብሔር ይሰጣል ይሄን ነው እየተናገረ ያለው እናንተ ራሳችሁን ጊዜው ያላግባብ ሊያጠፋ እንደመጣ ሰው አትቆጥሩት እኔም እንደዚሁ እናንተ ፊት ለመቆም እኔም ማጠፋው ብዙ ሰዓት አለ በዚህ ሰዓት ብቻ አይደለም የምመጣውና የምቆመው ብዙ ሰዓት ወስጄ ነው የምመጣው የመሰለኝን የመጣብኝን ለመናገር እዚሁ ጀምሬ እዚሁ አልጨርስም ስለዚህ ማወቃችን መማራችን የልጆቻችንን የጠፉ ሰዎችን የመመለስ እድል የመመለስ አቅጣጫ ያስተካክልናል። ሰው ደግሞ ሲመለስ ለመጥፋት ወራት ነው የሚወስድበት አመታት ይወስድበታል ቀስ ያለ እየሸረሸረው ያጣላት ያከፉ እየሸረሸረ ይወስዳል። ታዲያ ለመመለስም ደግሞ ጊዜ እንደሚወስድባቸው መርሳት የለብን። ለመመለስም ጊዜ ይፈልጋል። ሲጠፉ ጊዜ እንደወሰደባቸው ለመመለስም ጊዜ ይፈልጋል። እና ለምን እንደጠፉ ሳናውቅ መፍትሄ ለመፈለግ መሞከር የለብንም። እንግዲህ ለምን ይጠፋሉ ለሚለው ብዙ ምክንያቶች አሉ። አንዳንድ ጥናቶች አሁን ዛሬ እንደምናየው ኦርቶዶክስ ተብለው መጠራት የማይፈልጉ ሰዎች ቁጥር እየጨመረ እንደሆነ ይጠቁማሉ። በተለያየ ምክንያት አሁን ምናደርጋቸው አንዳንድ ነገሮች የኛም ስንፍና ይሄ ሊጋብዝ ይችላል። ኦርቶዶክስ ተዋህዶ ተብለው ላለመጠራት የሚፈልጉ ኦርቶዶክስ ተዋህዶ ብለው ተጠርተው መገኘት የማይሹ ሰዎች ቁጥር ያደገ ነው። የሚጠፋው አሁን አገር ቤት ኢትዮጵያ ደርሳቸው የመጣቸው በቅርቡ ያለውን ይነግሩናል። በየሰፈሩ ነው ዛሬ ጎጆ የተዘራው በየመንደሩ። እዛ ሁሉ ጎጆ ውስጥ የተሰበሰበው የጠፋው ማታውን የበጠሰ ሄደ ሰው
የሚያሳዝነው ግን የቀሩትም በአግባብ አለመኖራቸው። በአግባብ የሚኖሩ ሰዎች ትንሹ በትንሹ በተሰራ ሳምፕሊንግ ከ7% አይበልጡም። ምንድነው በአግባብ መኖር ማለት? በእግዚአብሔር ቃል ትዳር ካላቸው ትዳራቸውን የሚመሩ ህይወታቸው እግዚአብሔርን ብቻ ብለው የወጡበት የበህተውና የምንኩስና ከሆነ እሱን አላማቸውን ተከትለው የሚኖሩ በዚህ ዓለም ሲኖሩ በህተውና ሁለት አይነት ነው። በዚህ ዓለም እንደ አብርሃም ሆኖ በትዳር ውስጥ እንደ ባህታዊ መኖር አለ። ዓለምን ጥሎ ደግሞ ንቆ መንኖ እንደ ዮሐንስ መጥምቅ ደግሞ መኖር አለ። ተስተካክሎ መኖር ማለት ነው፣ በአግባብ መኖር ማለት መንፈሳዊ ህይወቱን ለማጠንከር ለራሱ ጥቅም ሲል የሚጾም የሚጸልይ መንፈሳዊ ህይወቱን የሚያጠነክሩትን ወደ እግዚአብሔር የሚያቀርቡትን ቃሉን መሰረት ያደረጉ መንገዶችን ይዞ የሚራመድ ጠንካራ ሰው ቁጥሩ ጥቂት ነው ማለት ነው። አሁን ስንቶቻችን እዚህ ውስጥ ካለ ነው አሁን ስንት ሰው ይታየኛል? ስንቶቻችን በዚህ መንገድ በስርዓት እንጓዛለን? ስንቶቻችን በጊዜው ለምሳሌ አስራታችንን በጊዜው ምናወጣ ምንሰጥ? በቤተ ክርስቲያን ያጽዋማት ጊዜ በአግባብ ምንጸልይ? ከእግዚአብሔር ጋር ያለን ግንኙነት ጠንካራ መሆን አለበት። ኮኔክሽኑ ብርቱ መሆን አለበት። እኛና ልጆቻችንን በፍቅር ልክ እኛን እግዚአብሔር በፍቅር እንደገዛና እንዳቀረበን እኛም ልጆቻችንን በፍቅር ነው መግዛት ያለብን፣ በፍቅር ነው መማረክ ያለብን፣ በፍቅር ነው ማሸነፍ ያለብን ብለን በዚህ የምንሰራ በዚህ የምንኖር ማለት ነው። በአግባብ የሚኖር ልጆቻችን ሁሉም ቦታ አሉ የጠፉት፣ ቤተክርስቲያን ውስጥ ግን የሉ። የትም ስትሄዱ ታገኛቸዋለህ። በምዕመናኑ መካከል እኮ ነው። ለቅሶ ስንሄድ የምናገኛቸው ሰዎች አሉ። ሰርግ ስንሄድ እናገኛቸዋለን። አንድ ማህበራዊ ጉዳይ ሲያገናኘን እናገኛቸዋለን። የሀገር ጉዳይ ተነስቶ በዛ ኮሚኒቲ ስብሰባ ሲኖር እናገኛቸዋለን። ቤተክርስቲያን ግን የለም። ኦርቶዶክሳዊ ነኝ ብሎ የሚለውን ጭምር ሳይቀር ማለት እና ደግሞ እዛ ላይ ተጨምሮ በጎሳ በዘር ንቅናቄ የተነሳውን በጊዜ እየጠፉ ያሉ ብዙዎች ናቸው። እኔ በጣም በጣም አዝናለሁ። በእኔ ዘመን ካየሁት እኛ ላይ ያለውን ህመም ምንም የማያውቁ ልጆችን ልክ ዛሬ በጉንፋን እንደሚሆነው ማለት ነው። ከኛ ጥንቃቄ መጉደል የተነሳ ጤናማው ሰው ላይ እንደምናስተላልፈው ምንም የማያውቁ ለጋ ህፃናትን አብሯቸው ካደጉት እህት ወንድሞቻቸው የሚለይ የሚነጥል ድርጊት ሰውን ዛሬ ከቤተክርስቲያን እያራቀ እነኚህ ልጆች እኛ አሁን በዘር ላይ ተመርኩዘን በጎሳ ላይ ተመርኩዘን ጭንቅላታቸው ላይ ያስቀመጥነው ጠባሳ የእግዚአብሔር ሰዎች አድርጎ ከልብ እንዲራመዱ የሚያደርጋቸው ይመስለናል? ሰው የሚገኝበት ጎሳ፣ የሚገኝበት ማህበረሰብ፣ የሚገኝበት ዘር ይኖረዋል። ግን ሰው ነኝ የሚለውን ነገር፣ ክርስቲያን ነኝ የሚለውን ነገሩን ማንነቱን ለመግለጥ የክርስትናን ዓላማ ለመፈጸም ግን ትንሹ ቦታ ላይ ወርዶ ሲሰራ መገኘት የለበትም። ቅዱስ ጳውሎስ በመልእክቱ ከዚህ በኋላ አይሁዳዊ ወይም ግሪካዊ፣ የተገዘረ ወይም ያልተገዘረ፣ ባሪያ ወይም ጌታ የለም፣ ሁሉ በክርስቶስ አንድ ነው ያለው። አንድ እና እንደዚህ አድርገን እንደዚህ የሆነ የጠፉ ያሉ ብዙ ልጆች አሉ። ወሱ ቤተክርስቲያንማ ይኬድ ይሄን ቋንቋ መስማት ስለማንፈልግ፣ አይምጡብን እነሱ ማየት ስለማንፈልግ በሚል እኛ ውስጥ ባለም የስንፍና ስራም የተነሳ ጭምር ሊሆን እንደሚችል መካደም የለብንም። ኧረ እንኳንም ቀረብን፣ እንኳንም ቀረሽብን፣ እንኳንም ሳትመጣ ቀረ። እና በቁጥር እንበዛለን በምንልበት ጊዜ በሚባልበት ጊዜ እያነስን መሄዳችንን እያየን ነው። እያነስን
እንግዲህ ወደ እግዚአብሔር የምንመለስበት መንገዱ ብዙ ነው። ብዙ መንገድ አለ ወደ እግዚአብሔር መመለሻ። እንደየሰው ሁኔታ ሁሉ የመመለሻ መንገዳችንም ይለያያል። ቤተክርስቲያናውም ብዙ በሮች ነው ያሏት፣ የወንዶች የሴቶች። ዋናው አንቀጽ አለ፣ የቤተ መቅደሱ በሮች አሉ፣ የካህናቱ መግቢያ በር አለ። ልክ እንደዚሁ ብዙ በሮች እንዳሏት ሁሉ ሁለት ሰዎችም ወደ ቤተክርስቲያን ሲገቡ እንኳን በእኩል አንግል አይገቡም። አንዳንዱ ሰው ጠጥ ብሎ የሚገባ አለ። አንዳንዱ ሰው ጫማውን አውልቆ ወደ ጎን ሆኖ የሚገባ ሰው አለ። አንዳንዱ ሰው ወደ ግራ ሆኖ የሚገባ አለ። በተለያየ መንገድ ነው የምትቀበለን ቤተክርስቲያን። ስንወጣም እንደዚሁ ነው፣ በተለያየ መንገድ ነው የምንወጣው። አንድ አይነት ምክንያት ብቻ አይደለም ሰው ለመውጣት ለመጥፋት ምክንያት ነው። ቅድም እንዳልነው አንዳንዶች በግል ምክንያት ይጠፋሉ፣ በካህናት ምክንያት የሚጠፋሉ፣ በቀሳውስት ምክንያት የሚጠፋሉ። ምእመናኑ የተናገሩትን ንስሐ ሄዶ ለሰው በመንዛት የተነሳ የሚጠፉ ምእመናን አሉ። ይሄ በካህኑ ድክመት የተነሳ በካህኑ ጉድለት የተነሳ የሚጠፋሉ፣ በዲያቆናቱ የተነሳ የሚጠፋሉ፣ በሌሎች አገልጋዮች የተነሳ የሚጠፋሉ፣ በመነኮሳቱ የተነሳ የሚጠፋሉ። ሌላው ደግሞ ለማስቀደስ ባለመቻሉ፣ ጠዋት መነሳት አልችልም፣ እኔ ጠዋት እንቅልፍ አልችልም በቃ እያለ በዛውም ይጠፋ አለ። ቤተክርስቲያን አሰልቺ ሆናበት የሚጠፋ አለ። በሌሎች የስነ ምግባር ችግሮች የተነሳ ለምሳሌ የጾታን ትምህርት ቤቱ እያሰረጸ ምን ችግር አለው ወንድ ለወንድ መጋባት፣ ሴት ለሴት መጋባት የሚለውን የግብረ ሰዶማዊነትን አቋም እያሳደጉ ቤተክርስቲያኒቱ ይህን እየተቃወመች ሲያስተምር ደንግጠው ወይም ቤተክርስቲያኒቱን ራሱ ተቃውሞ የሚጠፉ አሉ። አልተስማማንም ከቤተክርስቲያኒቱ ብለው ማለት ነው። ወይም ደግሞ ቤተክርስቲያን ለክርስቶስ ቦታ አትሰጥም በሚል ስነ መለኮታዊ ምክንያት ነው የወጣ ነው የሚሉ ደግሞ የሚጠፉ አሉ። አትሰጠውም እሱም ቦታ። እንግዲህ እንደ ወላጅ የሚያሳስበን ይሄን ያህል ሰው ጠፋ መባሉ ሳይሆን ከኛ ቤት የጠፉት የራሳችን ልጆች የራሳችን ቤተሰቦች ናቸው። በእውነት እንግዲህ ከሁሉ በላይ ዛሬ መልሰን መላልሰን ለምን የሚለውን ነገር እንድናስብ ነው ጊዜው እንድንጠቀመው የተፈለገው። እንደው ሰብሰብ አድርጎ ለማቅረብ ሰዎች ለምንድን ነው እየጠፉ ያሉት ለሚለው ብዙ ምክንያቶች አሉ። መንፈሳዊ ፍላጎታቸው ባለመሟላቱ የሚጠፉ ሰዎች አሉ። አሁን የቤተ ክርስቲያናችን አገልግሎት የምእመናኑ መንፈሳዊ ፍላጎት በአግባብ ያሟላ ነው ማየት አለብን። ሰዓት የተመጠነ ሰዓት አለን፣ እስኬጁል አለን። ህዝቡን የምንቀበልበት ህዝቡን የምናሰናብትበት የተቀረውን ጊዜውን የታመመ እንዲጠይቅ የተቸገረ እንዲጎበኝ እንዲያረግ የሚያስችለው መርሃ ግብር አለን ወይ? ሞቅ ሲለን ሰው ሲበዛ ዝም ብለን ልቅቅ ምንለን? ሲመጣስ በቂ ትምህርት ይሰጠዋል ወይ? በቂ ምክር፣ በቂ ድጋፍ ያገኛል ወይ? የራሱ የግል ህይወትን እንዲያሳስበው የሚያደርግ ነገር ያገኛል? ሌላው ደግሞ ፍላጎት በማጣት የተነሳ ደግሞ የሚጠፋ አለ። ምንም ቤተክርስቲያኒቱ የምታቀርብለትን ነገር ፍላጎቱ ሳይሆን ለቀርቶ ማለት። የገንዘብ ልመና ደግሞ አጠፋን የሚሉ ሰዎች አሉ። ሁልጊዜ የገንዘብ ልመና ነው፣ አሁንም የገንዘብ ልመና፣ አሁንም የገንዘብ ልመና። በተለይ እንደውም አንዳንድ ጊዜ ከመንፈሳዊው አገልግሎታችን የገንዘብ ልመናው ሰዓት ራሱ በመርዘሙ ይሄን አይነት ምክንያት አይደለም እንዳንል የሚያደርገን አጋጣሚ አለ። በጣም ረጅም ጊዜ የሚወስድ ግን የምንለመነው ለምን እንደሆነ
በእኛው ውለት የተነሳ እንደሆነ ያልተረዳ ሰው ካለ ይህን ምክንያት ሊያደርገው ይችላል። ማመን በመተዋቸው የተነሳ የሚጠፉ ሰዎች አሉ። ባለው ሁኔታ ደስተኛ አይደለሁም በማለት የሚጠፉ ሰዎች አሉ። ቤተክርስቲያንን ለሰማያዊ ዓላማ ሳይሆን የፖለቲካ ጎራ ይዘን በፖለቲካ ጎራችን ነገር ለመወራወር ለመሰዳደብ የኛን አቋም አጠንክረን ሌላውን ለማንኳሰስ ይሄ ያስደስተውም ሰው ነገር ንትርክ ጭቅጭቅ ያሁን ቀደም ብለው እዚህ ሀገር የመጡ ሰዎችን ይወስ ሰማ ቤተክርስቲያን ውስጥ እስከዛሬ ድረስ ተክተው ጸንተው መኖራቸው ያስደንቀኝ። ስድድቡ፣ ጠቡ፣ ክርክሩ፣ ዱላው እስኪመዘዝ ድረስ በቤተክርስቲያን ውስጥ እና ይሄ ሰውን ያስደስተዋል። ነፍሱ ልታርፍ የመጣ ሰው የበለጠ ከሳምንቱ በላይ ከሳምንቱ ሙሉ ከተጫነበት በላይ ሌላ ጫና ሲጫንበት ደስታ ያሳጣዋል። በዚህ ተነሳ እየጠፉ ያሉ ሰዎች አሉ። ስርዓት ብቻ ላይ ደግሞ ትኩረት በማድረግ የተነሳ የሚጠፉ ሰዎች አሉ። ቅድም እንዳልነው የሚቀድመው በቤተክርስቲያናችን ትምህርት መጽሐፍም የሚናገረው ፍቅር ነው። ሁሉ ነገር ከፍቅር መመንጨት ነው ያለበት። ልጆቻችን ጾም እንዲጾሙ ዞርበለ ይሄን እዚህ ከዛሬ ጀምሮ ጾማን ጾማለን ብለን በግድ በኃይል በስድብ በመጫን ሳይሆን በፍቅር አውቃለሁ እንደሚከብድ ግን ይጠቅማል። አየህ መጾምሽ አሁን አብይ ጾም ነው የሚመጣው። የምትፈልጊውን ምግብ መብላት እየፈለጋችሁ ኖ ማለትን በጾሙ የተነሳ ተማራላችሁ። ይሄ ለምን እንደሚጠቅማችሁ ታውቃላችሁ። ነገ ስታድጉ ያለ እድሜያችሁ ቦይፍሬንድ ልሆንሽ ወይም ገርል ፍሬንድ ሁኚኝ ማነው ጮኛ ልሆን ማለት ነው። ወንዱ ሴቷን ገርል ፍሬንድ ሁኚኝ ሴቷ ደግሞ ወንዱም ቦይፍሬንድ ሁኝ ብሎ እንኳን የሚጠይቁበት ጥያቄ ቢመጣ ኖ ጊዜው አይደለም ማለት እንድትችሉ። መጥፎ ውሳኔ ለመወሰን የሚያስገድዳችሁ የህይወት አጋጣሚ ቢፈጠር ኖ ማለት እንድትችሉ። ትምህርት ቤቱ ጾም ነው። በመጾማችሁ ብዙ ትጠቀማላችሁ። ታዲያ ካለመጾም አይሻልም ብለን በፍቅር ወደዚህ ህይወት ማምጣት ይቻላል። አስገድደናቸው እንዲጾሙ እናደርጋቸው ከሆነ ከኛ ቁጥጥር ውጪ መሆን የሚችሉበት ሰዓት ላይ ተቃራሪው ነው የሚሰሩት። ስለዚህ ባለመደሰታቸው የሚጠፉ አሉ። ስርዓት ላይ ብቻ የቀሚያ ይሄ ብለን በመጀመራችን የተነሳ የሚጎዱ ነው የሚጠፉ አሉ። ሌላው አንዳንድ ጊዜ ቤተክርስቲያን ያለው ነገር አይመስጠኝም የሚል ይኖራል። አሁን ቅዳሴው ባይመስጠው መዝሙራቱ ባይመስጡት እንዴት ነው የምናገዘው ሰው? እንደዚህ አድርጎ እኮ ሰይጣን ጭንቅላቱን የሚያዞርበት ስንት ሰው አለ። እንዴት ነው የምናገዘው? በዚህም እየጠፉ ያሉ አሉ። ወይም ደግሞ ቆይተው በኦርቶዶክሳዊ አስተምህሮ አናምንም ብለው ደግሞ የሚወጡ አሉ። አናምንም ብቻ አይደለም ወጣው ደግሞ ኦርቶዶክሱ የሚያምነው ትክክል አይደለም የሚል አጀንዳ ይዘው አናምንም ብሎ እኮ ሰው ሲወጣ የሚያምነው ነገር አለው ማለት ነው። የሚያምነውን ነው የሚያራምደው። ግን ዋናው ስራቸውን ይሄኛው ማንኳሰስ ላይ በማድረጋቸው የተነሳ የተንኳሰሰውን ነገር ደግሞ የተንኳሰሰ እንደሆነ አድርገው በማሰባቸው የተነሳ የሚወጡ ሰዎች አሉ። በካህናት ባለመደሰት የሚጠፉ አሉ። ሌላ ሞደው ሃይማኖት ወይም ቡድን አገኘው ብሎ ደግሞ የሚጠፋል። ይሄን ሁሉ የጠቀስነው ሰው የሚጠፋው ቀስ ይያለ እንደሆነ እንድናውቅ። ቀስ ይያለ እና አንዳንድ ሰዎች እምነቴን ላጠነክር እፈልጋለሁ፣ ክርስቲያናዊ ህይወቴን ላበረታ እፈልጋለሁ፣ ግን
ያንን ላደርግ የምችልበት ግልጽ መንገድ ቤተክርስቲያኒቱ ውስጥ የለም። እንዴት ነው አሁን የጠፋውን ምን መልሰው ወደ ጠፉት ምን ይሄድበት? በቤተክርስቲያናችን አንድ ክፍል አለ መምሪያ፣ የስብከተ ወንጌል። የስብከተ ወንጌል መምሪያ ስሙ የስብከተ ወንጌልና ሐዋርያዊ ተልእኮ ይባላል። ሁለት የተለያዩ ነገሮች ናቸው። ስብከተ ወንጌል ለኛ ላመን ነው አምነን ለምንኖረው በሁለት መንገድ በርትቶ እየተጓዘ ያለውን የበለጠ እንዲበረታ የሰነፈው ደግሞ እንዲነሳና እንዲጠነክር ለማድረግ ነው ስብከተ ወንጌል። ሁለተኛው ሐዋርያዊ ተልእኮ የጠፉትን መፈለግ ነው። አሁን እኛ የያዝነው መንገድ ነው እንዴ ሐዋርያዊ ተልእኮ? ሰዎቹ እንጠመቃለን ብለው በራሳቸው ፈልገው ሲመጡ ቪዲዮና ፎቶግራፍ አቅርበን መለስናቸው ብለን ለህዝብ ይሄንን መንዛት አይደለም ሐዋርያዊ ተልእኮ። እያንዳንዱ የጠፋ ካጠገባችን ጀምሮ ማለት ነው፣ ከጎናችን ጀምሮ የጠፋውን ሰው የቀዘቀዘ ልቡን በማነሳሳት በማሞቅ የራቀ ነገሩን በማቅረብ የክርስትናውን እምነት ጨርሶ የራቁ ካሉ ማለት ነው፣ እኛ መናፍቁ ብቻ ሳይሆን ጨርሶ የካደውንም ጭምር መድረስ እንድትችል ነው ሐዋርያዊ ተልእኮ የሚለውንም የጨመረ መምሪያ ያደረገችው። እና ይሄ ማለት ነው የለም። እንዴት አድርጌ ሌላውን ላበርታ? እንዴት ላግዝ? ለምሳሌ አሁን በጋብቻ ላይ አሳምነው ወደ ቤተ ክርስቲያን የህይወት አጋራቸውን በተለያየ ምክንያት የዚህ ሀገር ሰው ሄደው ያገባሉ። የሚያምን ላይሆን ይችላል። ባህሌ እኮ ስለማይመጣ ነው ቤተ ክርስቲያን ብትለ በቃ እንግዲህ እግዚአብሔር ያውጣሽ ነው የምንለው ወይስ እሱንም ቢሆን እኮ ማምጣት ትችያለሽ፣ አምኖ እንዲጠመቅ፣ ስለቀደመ ህይወቱ ንስሐ እንዲገባ፣ ሃይማኖቱን እንዲያጠና፣ እንዲያውቅ ማድረግ እኮ ትችያለሽ። ከዚህ የበለጠ ምን ልዩ ስጦታ፣ ልዩ ህይወት አለ? ይሄ የጋብቻችሁ ህይወት አላማ መንግስተ ሰማያት የሚያስገባችሁ እንዲሆን ማድረግ አለብሽ አለብህ ብለን ለመስራት የምንችልበት ሰፊ መንገድ ያስፈልገናል ማለት ይሄ የለም። ጠበበብን ምንም የሉ አስቀደስ እንወጣለን፣ ዳቦ ሻይ እንበላለን፣ እንበተናለን። ገንዘብ የሚሰበስብ ካለ ገንዘብ ይሰበስባል፣ ኮሚቴ ካለ ይሰበስባል። ሌላውስ ሐዋርያዊ ተልእኮ ወጣቶች ውስጥ ያለ የአእምሮ ችግር አለ። እኛ ከእብደት ጋር ስለሆነ የምናገናኘው እውቅና ልንሰጠው አንፈልግም። የሜንታል ኢልነስ ዛሬ ብዙ ሰፊ ችግር ነው። በዚህ ያለ የለም የጠበበ ነው ብለው የሚጠፉ አሉ። ስንቀር አይገዳቸው ጉዳይ የላቸው፣ አይደውሉልን፣ አይጠይቁን። ምን ሆነ ጠፋ፣ ምን ሆነሽ ጠፋን አንባልም፣ አንጠየቅ ብለው የጠፉ የራቁ አሉ። ሌላው ደግሞ ይህ እዚህ አገር የዓለሙ ሁኔታ የግብረ ሰዶማዊነትን፣ ጽንስ ማስወረድን፣ ጽንስ መከላከልን ይሄንን ተቀብለውት ይሄ ምክንያት ሆኗቸው ቤተክርስቲያኒቱ የዚህ ተቃዋሚ ናት ከኛ ጋር አትሄድም ያሉ ወጣቶችም ደግሞ የሚገጥሟቸውን ከፍተኛ ጫናዎች መቋቋም አቅቷቸው፣ መቼስ እግዚአብሔር እየረዳን እንጂ ጨርሰው ሟምተው የሚጠፉበት ነው። እኔ ይገርመኛል፣ አንዳንድ ወላጆች ልጆቻቸውን ቤተክርስቲያን ከሚያገኟቸው ልጆች በጣም በጣም ይጠነቀቃሉ። ትምህርት ቤት እኮ ከዛ የባሰው ጋር ነው የሚውሉት፣ ከዛ የባሰው። ብዙ ጫና ነው ያለባቸው። በጣም በጣም ብዙ ጫና፣ ከመምህራኑ የሚደርስባቸው ጫና ድሮ እኛ እንደተማርንበት አይደለም። ሂሳብ ሊያስተምረን ብቻ ሳይሆን ስነ ምግባር፣ በህይወት እንዴት ስኬታማ እንደምንሆን ራሱ ምሳሌ አድርጎ የሚያስተምር አስተማሪ ነበር። ዛሬ እንደዛ አይደለም። በዚህኛው በግብረ ሰዶማዊነቱ፣ በአደንዛዥ በምናምኑ የተለያየ አቋም ይዘው ልጆችን ወደ ጥፋት የሚመሩ ጫና የሚያሳድሩባቸው ብዙ ችግሮች አሉ። እግዚአብሔርንም ያለ አግባብ ተረድተውት ደግሞ የሚጠፉ አሉ። እንግዲህ እነዚህን ሁሉ አሁን እየተጫወተባቸው ያለው አስተሳሰብ አያችሁ፣ በዚህ አይነት ወደ መውጣት ባለው ወይም ወጥተው ባሉበት አስተሳሰብ ውስጥ ትልቅ ሚና እየተጫወቱ ያሉ አካላት አሉ።
ሁለት ሶሺዮሎጂስቶች ስማቸውን ከዚህ በፊት ሰምታችሁ ሊሆን ይችላል፣ ክርስቲያን ስሚዝ እና መሊንዳ ላንድ ይባላሉ። ክርስቲያን ስሚዝ እና መሊንዳ ላንድ ኩዌስት ይባላሉ። እነኚህ የማህበራዊ ህይወት ጉዳይ ላይ ዓለማዊ እውቀት ያዳበሩ ባለሙያ የታወቁ ሰዎች ናቸው። እነዚህ ሰዎች ዋናው ትኩረት የሚያደርጉት ይሄ ሞራሊስቲክ ቴራፒዩቲክ ዳይዝም ይባላል። ሞራሊስቲክ ቴራፒዩቲክ ዳይዝም ምን ማለት ነው? ይሄ ሞራላዊ ህክምና መታሻ እንደማለት ነው። አንዳንዴ መስላችን ህመም ሲሰማን ሄደን እንድንገላገለው የሚያደርግ መታሻ የሚጠቀሙ ሰዎች አሉ። ልክ እንደዛ ማለት ነው። መታሻ ለጊዜው የሚያስረሳን ማለት ነው። አሁን ስብከትም ሲሆን የኛን እውነት ከመስማት ይልቅ ቴራፒዩቲክ የሆኑ ነገሮች ይዘው የሚቀርቡ ሰዎች ያስደስቱናል። መነሻችን መንፈስ ቅዱስ በሰጠን ኃይል ሆነን ሳይሆን የእግዚአብሔርን ቃል የምንሰማው ያ ሰው እኛ ላይ በፈጠራቸው ጫናዎች የተነሳ ይሆናል። የነዚህ ሰዎች ስራ ይሄ ነው። ሞራሊስቲክ የሆኑ ቴራፒ ነው የሚሰጡን እና ስለ እግዚአብሔር የሚነግሩት ስለ መንፈሳዊ ነገር የሚነግሩት ከእግዚአብሔር ራሱ የሚለያቸው ነው። ሰብሰብ አድርጌ በአምስት ላጠቃለውና ላቅርበው። እነዚህ ሰዎች እየጠፉ እየሄዱ ውስጥ ላለነውም ጭምር እየሰጡን ያለው አሁን በየመጽሐፍት ቤቱ ባነሰ ኖብልስም ወይም ሌላ ጋር ስትሄዱ መንፈሳዊ መጽሐፍት ፒክ አርጋችሁ ስትገዙ ለልጆቻችሁ ውስጡ ምን እንዳለ እናውቃለን ወይ? ጥቅስ እየተጠቀሰበት ውስጡ መርዝ የሞላበት ስንት አይነት መጽሐፍ አለ። እና እነዚህ ሁለት ሰዎች ያላቸው አስተሳሰብ ዛሬ በዚህ ምድር በእኛም ሀገር ሳይቀር እየተስፋፋ ነው። በአምስት አጠቃላይ እየላቀረበ አንደኛ እግዚአብሔርን የሚያቀርቡት በእነዚህ ሰዎች አስተሳሰብ እግዚአብሔር ፈጠረ በቃ ትቶታል አለምን ዝም ብሎ ያየዋል። በእኛና በእግዚአብሔር መካከል ያለውን ግንኙነት ዜሮ አድርገውት ነው የሚያቀርቡት ለትውልዱ። ተፈጥረሃል ዳስ ትኖራለህ ያየሃል እግዚአብሔር እንጂ ስትወድቅ ስትነሳ በህይወት ጉዞ ሁሉ ካንተ ጋራ እየተገናኘ ካንተ ጋራ ሆኖ የሚረዳ እኔ ካንተ ጋር ነኝ። በመከራ ጊዜ፣ በችግር ጊዜ፣ በጭንቅ ጊዜ ሰማሃለሁ ወደ እኔ ጩህ የሚለውን እግዚአብሔርን ቃሉ የነገረንን ነገር ወደ ጎን በመተው እነዚህ ሰዎች ስለ እግዚአብሔር ለትውልዱ ያቀርቡ ያሉት እንዲህ አይነት አዘንዛዥ ትምህርት ነው። ፈጥሮ ዝም ብሎ ያያል። ሁለተኛ እግዚአብሔር ሰዎችን የሚፈልገው መልካም እንዲሆኑ ብቻ፣ ሌላ ነገር የለው። መልካም መሆን ብቻ፣ መጥፎ አለመሆን፣ መልካም መሆን ብቻ። ምን ማለት ነው መልካም መሆን ማለት? ምን አይነት ሰው ነው መልካም? ያ ማለት በክርስቶስ ያላመነ አምኖ ያልተጠመቀ ምስጢራተ ቤተ ክርስቲያንን ያልተካፈለ መልካም ስለሆነ ብቻ ርስቱን ይወርሳል ማለት ነው? መልካም ሁን ብቻ። አንተ ምንም ይሁን ምን መልካም ሁን፣ የትም ኑር ምንም እመን መልካም ሁን። ሶስተኛው የህይወት ዋና ግቡ ደስተኛ መሆንና ለራሳችን በጎ ስሜት እንዲሰማን መሆን ነው። በህይወት ብቻ ምንም ነገር አድርግ ደስ ይበል። ወንድ ሆነ ሴትነት ነው የሚያስደስት? ሴት ሆነ ወንድነት ነው የሚያስደስት? just follow that path ያ መንገድ ተከተል። አንተን ያስደስተ መንገድ ተከተለ ይሄ። አራተኛው ደግሞ እግዚአብሔር ችግር ሲፈጠር ሊፈታልን እንጂ በየጊዜው ጣልቃ እየገባ የሚያስቸግረን አምላክ አይደለም። ህይወታችን የራሳችን ነው የሚል አቋም ያለበት አስተምህሮ ነው የሚያስፋፉት። ችግር ሲኖር ብቻ ጥራው ይመጣል። ከችግሩ በፊት የለም፣ ከችግሩ በኋላ ያያል፣
ችግር ገጥሞኛል ብለህ ስጠይቀው አንተ ስፔሲፊካሊ በጠየቀው ችግር ጉዳይ ግን አለ አንተ ችግር ሲፈጠር ሊፈታልን ነው የሚፈልገው እሱ በየጊዜው ጣልቃ እየገባ የሚያስቸግር አይደለም ህይወት ያንተ የራስ ነው ሌላ ኃይል አለ ብለህ አታስብ ባንተ ህይወት ጉዳይ እና ሌላው አምስተኛው ሐሳባቸው መልካም ሰዎች ሁሉ መልካም ስራ የሚሰሩ ከሆነ ወደ ገነት ይገባሉ ወደ ገነት የማይገባው ሰው በጣም መጥፎ ስራ የሰራ እንደ ሂትለር ወይም ደግሞ እንደ ይሁዳ ያለ ሰው እንጂ መልካም የሰራ በሙሉ ይገባል ገነት ቤተክርስቲያን ላይ ማስቀደስ መጸለይ ብቻ ዋናው መልካም ስራ እንዲህ አይነት አስተሳሰቦች ከትምህርት ቤት ያገኙ ባለው ትምህርት ውስጥ ገብተዋል እንዲህ አይነት አስተሳሰቦች በፊልሞች ውስጥ ገብተዋል እንዲህ አይነት አስተሳሰቦች በሚታተሙ መጽሐፍት ውስጥ ገብተዋል እንዲህ አይነት አስተሳሰቦች በሶሻል ሚዲያው በስፋት የተነዙ ነው አንዳንዴ ራሳችን እንኳን የሶሻል ሚዲያ አካውንት ያለን ሰዎች ለየሰው ሼር የምናደርጋቸውን ጽሁፎች ምንጩን ያ ምንጭ የተባለው ሰው ያለውን የሃይማኖት አቋሙን እናጣራለን ወደ ምን ነው ሰውን እየበራን ያለን ምን ያህል እየገዛን እንደሆነ ማወቅ አለብን እንግዲህ ይሄንን ለማውቆም ለማስተካከል ይሄ ሁሉ ሰውን ያራቀ ያለ ያጠፋ ያለ ምክንያት እንዲስተካከል እኛ የጠፉትን ሰዎች በቤተክርስቲያን በኩል ከእግዚአብሔር ጋራ የሚያገናኝ ጠንካራ መንገድ መከተልና ጠንካራ ስራ መስራት አለብን የትምርታችንም የዚህ መርሃ ግብርም የቤተክርስቲያንም አገልግሎት ዓላማ ይሄ ነው እነዚህም በተለያየ ምክንያት ያራቁ ሰዎች ወደ ቤተክርስቲያን እንዲገቡ እኛ ይክፋንም አይመቸንም ምንም ይበለን ያ የጠፋው ሰው እንዲመለስ ራሳችንም ጎርተን ራሳችንም ተቃውመን ጭምር ማለት ሰፊ መንገድ ይኖረው ይገባል ሰው የሚመጣበት የሚመለስበት በሉቃስ ወንጌል ምዕራፍ 15 ቁጥር 11 ጀምሮ እስከ ፍጻሜው ያ የጠፋው ልጅ ተመለሰ ሲመለስ አቀባበሉ ላይ ትልቁ ልጅ ያሳየው ነገር አለ እግዚአብሔር ትልቁ ልጅ ባሳየው መንገድ አይደለም ስራ ይሰራው እንዴ እኔ ምንም አንተ በምትፈልገው ሁሉ እየታዘዝኩ ያገለገልኩ ይሄን ያልቆይቼ መቼ ይሄ ተደርጎልኝ ያውቃል ይሄ ወንድሜ ግን ሀብትህን ተካፍሎ ሄዶ ሀብትህንና ንብረትን በየሜዳው በየቦታው በትኖ የመጣ እንዴት ይሄ ይደረግለታል ያ አይነት መንፈስ እግዚአብሔር በመሰረተልን ቤተክርስቲያን ውስጥ ቦታ የለው እኛን ያስከፋን ጤናማ ያልሆነ ነገርን ማስተካከል እንጂ እኛን የማይመቹን ነገሮችን ጉልበት እንዲኖራቸው ያደረግን ሰዎችን የሚያረቅ ወደ ሞት የሚነዳ ነገር እንዲሰፋና እንዲበረታ ማድረግ የለብንም ለምን ጠፉ ብዙ ምክንያቶች አሉ ለምን ይጠፋሉ ብዙ ምክንያቶች አሉ እነዚህ እንድንረዳ ነው ችግሩን ከተረዳን መፍትሄው ደግሞ ምን እናድርግ ምን እንስራ የሚለውን በእግዚአብሔር ፈቃድ በሚቀጥሉት ሁለት ሳምንታት ተመልክተን ትምህርታችንን እናጠቃልላለን ያስተማረን የመከረን አምላካችን እግዚአብሔር የተመሰገነ ይሁን ስላስተማረን የተመሰገነ ይሁን ቃልህን ያስማልን ወንበር ቃልህን ያስማልን እኔ መጸጋ ይጠብቃል አሜን አባታችንን መምህራችንን መጋቢ ሃይማኖት ቀሲስ ዶክተር ሰለሞን ቃልዮትን ያሰማልን ቃልዮት ያሰማልን በእውነት እግዚአብሔር አምላክ በእድሜ በጸጋ ይጠብቅልን ያገልግሎት ዘመኑን ይባርክልን በዛሬ ትምርታቸው አባታችን ለምን ይጠፋሉ በሚል ብዙዎች ከቤተክርስቲያን ለምን ይርቃሉ ለምን ይሸሻሉ ለምን ይጠፋሉ በሚል በርካታ ምክንያቶች የሚጠፉበትን ምክንያቶች ዘርዝረው ነው ያስተማሩን አባታችን እንደገለጹት በሚቀጥለው ሳምንት ደግሞ እንዴት ሊመለሱ ይችላሉ የሚሉት ነጥቦች በዝርዝር ሊያስተምሩን ቃል ገብተው ነው የዛሬው መርሃ ግብራችንን
ያጠቃለሉልን እግዚአብሔር አምላክ እድሜውን ጤናውን ሰጥቶ ደግሞ በሚቀጥለው ሳምንት ተገናኝተን ከቤተክርስቲያን የጠፉ ከቤተክርስቲያን በተለያየ ምክንያት የራቁ እንዴት ወደ ቤተክርስቲያን ሊመለሱ ይችላሉ የሚለውን ነጥቦችን ደግሞ በሚቀጥለው ሳምንት እንማራለን። ያስተማረን የመከረን እግዚአብሔር አምላካችን ስሙ የተመሰገነ ይሁን። ቀደም መምህራችን በትምህርታቸው መሃል ላይ አንድ ከዚህ ከማቴዎስ ወንጌል ምዕራፍ 18 ቁጥር 5 ላይ ያለውን ቃል አንብቤላችሁ ወደ ክብር አባታችን መልአከ ሰላም መልእክት ነው የምናልፈው። ዛሬ በእውነት ራሴን እንድጠይቅ ነው ያደረገኝ። እያንዳንዳችን በዚህ መርሃ ግብር ላይ ያለን ራሳችንን ልንጠይቅ ይገባል። ሰዎች በእኛ ምክንያት ከቤተ ክርስቲያን ይሸሻሉ ወይ? ነው ወይስ እኛ ሰዎችን ወደ ቤተ ክርስቲያን ነው የምናቀርበው የሚለው ጥያቄ ሁላችንም ራሳችንን ልንጠይቅ ይገባል። ቃሉ እንደዚህ ይላል፣ በእኔ ከሚያምኑ ከነዚህ ከተናናሾቹ አንዱን የሚያሰናክል ሁሉ የወፍጮ ድንጋይ ባንገቱ ታስሮ ወደ ጥልቅ ባህር መስጠም ይሻለው ነበር ይላል። ዝቅ ብሎ ከነዚህ ከተናናሾቹ አንዱን እንዳትንቁ ተጠንቀቁ፣ መላእክቶቻቸው በሰማያት ዘወትር በሰማይ ያለውን የአባቴን ፊት ያያሉ እላችኋለሁና፣ የሰው ልጅ የጠፋውን ለማዳን መጥቷልና ይላል። የሰው ልጅ የተባለው ጌታችን መድኃኒታችን ኢየሱስ ክርስቶስ ወደዚህ ዓለም የመጣው እኛን ሊፈልግ እኛን ሊሰበስብ ሊጠራ ነው እንጂ ከቅድስት ቤተ ክርስቲያን በተለያየ ምክንያት በእኛ ምክንያት ሰዎች መራቅ እንደሌላቸው ይህንን ልናስተውል ይገባል። እግዚአብሔር አምላክ ሁላችንንም በቸርነቱ ይርዳል። በእውነት በአገልግሎት ሰዎች እኛን ምሳሌ አድርገው ወደ ቤተ ክርስቲያን እንዲቀርቡ የእሱ ቅዱስ ፈቃድ ይሁን። በመጨረሻ ክቡር አባታችን መልአከ ሰላም የመጨረሻ ምክራቸውን ሀሳባቸውን ሰምተን የዛሬውን መርሃ ግብራችንን በጸሎት እንፈጽማለን። እሺ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በድጋሚ እንደምንቆያችሁ እንደምናመሻችሁ። እግዚአብሔር ይመስገን። ያስተማረን የመከረን በቃሉ ያጽናናን ልዑል አባታችን አምላካችን እግዚአብሔር ክብርና ምስጋና ለቅዱስ ስሙ ይሁን። ክብርና ምስጋና ለአምላካችን ይሁን። ቃሉን አመስጥረው አስፍተው አምልተው ላስተማሩን ላስተላለፉልን ለአባታችን ለመጋቢ ሃይማኖት ቀሲስ ዶክተር ሰሎሞን ሙሉጌታ እግዚአብሔር አምላክ ቃለ ሕይወትን ያሰማልን ቃለ ሕይወትን ያሰማልን አስበ መምህራንን ያድልልን በእድሜ በጸጋ ይጠብቅልን። ዛሬም እንግዲህ እግዚአብሔር ለእኛ የሚያስፈልገንን እንሰማው የሚገባውን በዚህ ምሽት ጥልቅ በሆነ መልእክት አባታችን አስተላልፈውልናል፣ መክረውናል፣ አስተምረውናል። ለምን ይጠፋሉ በሚል ርዕስ ነው ተነስተው በጣም ብዙ ጠቃሚ የሆኑ ምክሮችን ልንረዳቸው የሚገባቸውን በዚህ ሰዓት ማወቅ የሚገባንን ነገር ነው እግዚአብሔር በምራችን ላይ አድሮ የመከረን ያስተማረን። እንግዲህ የጥፋት መንገዱ ሰፊ ነው። በጠበበው መንገድ ግቡ ነው የተባለው። ብዙ ጊዜ የጥፋት መንገዶች ሰፊ ናቸው። ስለዚህ የሰው ልጅ ለመጥፋት በጣም የተቃረበ ነው ማለት ነው። የጽድቅ መንገዷ ደግሞ ጠባብ ናት። በዛ ለመግባትም በጣም ከባድ ነው። እንግዲህ የተመረጡ ብቻ ናቸው በዛ የሚገቡት። እንደምናየው የአንድ ሰው መጥፋት ቀላል መስሎ ሊታየን ይችላል። አንድ ልጅ በስነ ምግባር ማነጽ ለቤተሰብ ብቻ የሚጠቅም ይመስለናል። አንድ ልጅ በምግባር በስነ ምግባር በታነጸ ቁጥር ሀገር እናት አብራ የምትታነጸው፣ ማህበረሰብ፣ ቤተሰብ፣ ሁሉም ነው አብሮ የሚታነጸው። አንድ ክፉ ልጅ ካለ ሀገር ሊያፈርስ ይችላል። በአንድ ክፉ ልጅ የተነሳ አይተናል። አንድ ክፉ መሪ ሲነሳ በዓለም ላይ ምን ያክል ጥፋት እንደሚያደርስ
እና ያንዳንዳችን በቤተሰባችን ላይ ባለን ኃላፊነት ተገቢውን ኃላፊነት ካለመወጣት የተነሳ አገር እስከመታወክ እንደምትደርስ አሁን በተግባር እያየነው ያለው ነገር ምስክር። በቤተክርስቲያንም ብዙዎች ሲጠፉ፣ ብዙዎች ከሃይማኖት እየወጡ ሲሄዱ ምንም አይመስለንም፣ አንደነግጥም። በዚህ ምክንያት ግን በኋላ ውጤቱ እየከፋ እየከፋ ሲሄድ ምናየው ያን ጊዜ ነው። ስለዚህ እያንዳንዳችን በልጆቻችን ላይ የምንሰራው ነገር ምን ያክል ጠቃሚና ጎጂ እንደሆነ ልንገነዘብ ይገባል። አንዱ ሙሴ እስራኤልን ለማውጣት የቻለው እናቱ ባነጸችው መታነጽ ነው። ሙሴን እንደዛ አርጋ ባታሳድገው ለሕዝብ እስራኤል ተቆርቋሪ ሊሆን ያንን ሁሉ ሕዝብ ከባርነት ሊያወጣ አይችልም ነበር። እና እንደው ዛሬ በተማርነው ትምህርት ብዙ ነገር የተገነዘብን ይመስለኛል። ምናልባት ልጆቻችንን እና እኛን በደንብ እንዳልተዋወቅን ነው የሚያመለክት። ምክንያቱም እኛ ያደግንበት የባህል አስተዳደግ የተለየ ነው። እዚህ ሀገር ደግሞ ልጆች የሚያርጉበት ስርዓት የተለየ ነው። በትምህርት ቤት የሚሰሙት የተለየ ነው። ከዛ አንጻር ወላጅና ልጆች አይተዋወቁም። አሁን መምራችን የሚነግሩን ከልጆች ጋር ብዙ ጊዜ ስለሚያሳልፉ የልጆችን ስሜት በቅርበት ስለሚያውቁት አንዳንድ ጊዜ ወላጆች ልንረዳው የማንችለውን ጭምር ነው እንድናየው ያደረጉን። እና ከባህሉ አንጻር ከሀገሩ አንጻር ልጆቻችንን በአግባቡ መረዳት እንዳልቻለን እና ይህንን ለማድረግ እንዲህ አይነት የእግዚአብሔርን ቃል መስማት ከሚያውቁ መምህራን መረዳት ምን ያክል ጠቃሚ እንደሆነ ነው በዚህ ምሽት የተረዳ ነው። እና በእውነት እያንዳንዳችን ለልጆቻችን ትልቅ ትኩረት መስጠት እንደሚገባ ቤተክርስቲያንም ለመናኖች ለልጆቿ ምን ያክል ኃላፊነት እንዳለባት እያንዳንዱ እንዴት ጥንቃቄ ማድረግ እንዳለባት አገልጋይ ካህናትም እንደምመናንም ሁላችንም በእውነት የተማርንበት የተረዳንበት ምሽት ነው። ጥልቅ የሆነ ትምህርት ነው የተማርነው። ይህንን ትምህርት ለሌሎችም ሸር በማድረግ በማካፈል እኛም ደጋግመን በመስማት ይህንን የሰማነውን ደግሞ ወደ ተግባር ለመለወጥ ጥረት ማድረግ እንደሚገባን ነው የተረዳነው። እና ሰምተን ማለፍ ብቻ ሳይሆን ወደ ተግባር እንድንለውጠው እግዚአብሔር ይርዳን። ማለት መምህራችን ልጆችን በማነጽ በትውልድ ላይ ትልቅ ስራ በመስራት በእውነት የሚታወቁ ናቸው። እኔም በሚያገለግሉበት ቤተክርስቲያን ሄጄ የሚያሳድጓቸውን ልጆች የሚያስተምሯቸውን ልጆች ምን ያክል ፍሬ እንዳፈሩ ምን ያክል ለውጥ እንዳመጡ አይቻለሁ በተግባር። እንግዲህ ዛሬ ደግሞ በእኛም በደብራችን በዚህ እግዚአብሔር በሰጠን ይህን የመሰለ መገናኛ ተገኝተው ይህን የመሰለ ምክር ለረጅም ጊዜ ስንመኘው የነበረውን ይህን እድል በማግኘታችን በጣም ደስ የሚል ነው። ብዙዎቻችሁ እየገባችሁ ተከታትላችኋል። ከዚህ የበለጠ ሌሎችም ይህንን እድል እንዲጠቀሙበት እንድታደርጉ ነው የምናሳስበው። እግዚአብሔር አምላካችን በእውነት ልጆቻችንን እንደው ከዚህ እንደ ዘንዶ ከሚወጥ ከዚህ ከክፉ ባህል እግዚአብሔር እንዲያወጣልን ጸሎትም ያስፈልጋል፣ ወደ እግዚአብሔር መጠይቅም ያስፈልጋልና ልጆቻችን ከዚህ ከክፉ ፈተና ሰውሮ እኛ የምናመልከውን አምላክ እኛ የምናገለግለውን እግዚአብሔር እንዲያገለግሉ በእኛ ሰረፍኖት እንዲተኩ እግዚአብሔር ይርዳልን። በጥበብ በሞገስ በጸጋ ያሳድግልን። አባታችንም ጤናውን እድሜውን ሰጥቶ ከዚህ የበለጠ ደግሞ እንዲመክሩ እንዲያስተምሩን ቻቸው ሁሉ እንዲባርክልን ቅዱስ ፈቃዱ ይሆንልን። ስለነበረን ጊዜ አምላካችን እግዚአብሔር ስም ዛሬም ዘወትርም ለዘላለሙ የተመሰገነ ይሁን። ራግብራችን በጸሎት እንፈጽማለን። በታችን መጋቢ ሃይማኖት ጸሎት አድርገውልን ራግብራችን እንፈጽማለን። እግዚአብሔር አምላክ የቀረውን ሰዓት የሌሊቱን ይባርክልን። ለጸሎት እንዘጋጅ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን።
አምላካችን እግዚአብሔር ሆይ ሰውረን የሰራነውን ኃጢአታችን ሁሉ እያወቅ ልብንና ኩላሊትን የምትመረምር አንተ የሰራነውን የስራችንን ክፋት ክፉ ስራችንን አይተ ለመፍረድ ሳትቸኩል ከተርላችን ሳታዋርደን ከወደቅንበትም አካሄዳችንን ሳታዋርድ በጎ አድራጊ ይቅር ባይ የማትቸኩል ውስቁልናችንን አይተ ታገሰህ የመለስከን አምላካችን ሆይ ስላበዛህልን ትዕግስት እናመሰግንሃለን። ዘወትር ነቅተን አንተ እንድንፈልግ ወደ አንተ እንድንገሰግስ ንስሐ እንድንገባ አንተን አውቀን ባለኝታችን ጽንተን እንድንመላለስ ከመውደቃችን የተነሳ ንስሐችንን እንድትቀበለን ቅዱስ ፈቃድ ይሆንልን። አገራችንን ቤተክርስቲያናችንን ኦርቶዶክሳዊ ተዋህዶ ሃይማኖታችንን ጠብቅልን። የታመሙትን በስደት በመከራ በጭንቅ ያሉትን አምላካችን ለበቸርነቱ ጎብኝልን። በዛሬው ለበቤተ ክርስቲያናችን ከመናስባቸው ቅዱሳን በረከታቸውን አሳደረብን። በስማቸውልከን እንዳስመሸን እንዲሁ ተረፈ ሌሊቱን ባርከ በሰላም አሳደረን። አሜን። አቡነ ዘበሰማያት አባታችን በሰማያት ወርስም ይቀደስ ፈቃድህ በሰማይ እንደሆነች እንዲሁ በምድር ትሁን። የዕለት እንጀራችንን ስጠን ዛሬ። በደላችንንም ይቅር በለን እኛም የበደሉን ይቅር እንደምንል። አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና ኃይል ክብር ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። ያችናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማህፀንሽም ፍሬ የተባረከ ነው። ጸጋን የተመላሽ ሆይ ደስ ይበልሽ፣ እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችን የሚያስተሰርይልን ዘንድ ለዘላለሙ አሜን። የእግዚአብሔር አብ ጸጋ፣ የእግዚአብሔር ወልድ ፍቅር፣ የእግዚአብሔር መንፈስ ቅዱስ አንድነት ከሁላችን ጋር አይሆን። ማይሰራ ኃጢአት እግዚአብሔር ይፍታን ይፍቱን። እግዚአብሔር ይስጥልን። በሰላም ደሮ መምህር እግዚአብሔር ያክፍርልን። ሰላም ያገናኘን። ሰላም ሰው ይበለን። እግዚአብሔር ይወተሽ ደናደሩ ደናደሩ ሁላችሁ ደሮ እግዚአብሔር ይስጥልን። አሜን ደናደሩ እግዚአብሔር አሜን ደናደሩ አሉ ያሰማልን። አሜን ደናደሩ ይስጥልን።